ናፍሪካ ዛሬ ነው በጣላሽም ማንዳ ቃል ማስረግጠው አሳድገሽ ይታደገሽ ልጅ ካለሽ ፍቅር የሰጠው እናት ሆይ እርሱ ልጅሽ ነው ግቡ ከግቤ የሚበልጠው ጫንቃሽ የቆየ ምሁር ካለ ጀርባሽ ያልቆመጠጠው ሐሩርሽ ያልበላው ፋኖ በረሃሽ ያላቀለጠው ራብሽ ያልጣለው ጿሚ ጠኔሽ ያለመጠጠው በጓዳ ካለ ጠበቃሽ ሙጋጅሽ ጉቦ ያልሰጠው ሐሩርሽ ያልበላው ፋኖ በረሃሽ ያላቀለጠው በጓዳ ካለ ጠበቃሽ ሙጋጅሽ ጉቦ ያልሰጠው ከችግርሽ ቀለበት አስሮ ከአንቺ መኖር የመረጠው እናቶ እርሱ ልጅሽ ነው ግቡ ከግቤ የሚበልጠው አፍሪካ ዛሬ እኔ በጠላሽም አንዳ ቃል ማስረግጠው አሳድገሽ የታደገሽ ልጅ ካለሽ ፍቅር የሰጠው እናቱ እርሱ ልጅሽ ግቡ ከግቤ የሚበልጠው